ሰላም ውድ ተመልካቾቻችን እንደምን ሰንብታችኋል? ዓለም ሰገዳበበ ነኝ። ከሼልፍ ላይ ተሰኘው ጥናቶች ምርምሮች አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል በኤልቲቪ ቴሌቪዥን ላይ። እንግዲህ እንደምታስተውሉት በየትኛውም ፕሮግራማችን ላይ የምንመለከታቸው ረሰ ጉዳዮች በሀገራችን ውስጥ በተለያዩ መሆራን ተሰርተው የተቀመጡ ሼልፍ ላይ ያሉ የምርምር ስራዎች እንዲተዋወቁ የማድረግ አላማን ይዘን ነው እየሰራን የምንገኘው። በተጨማሪም ደግሞ ከምርምር ወጣ ብለው ወደ ተግባራዊ ስራ የመጡ የምርምር ስራዎችንም ማስተዋወቅ፣ ማገዝ፣ የበለጠ ማበረታታትም መሰረታዊ የፕሮግራሙ አላማ ነው። በዚህ ዙሪያ የምናወራ ይሆናል። ዛሬም እንደተለመደው አዲስ እንግዳ ይዤላችኋለሁ። በተለይ በአዲስ አበባ ከተማችንን ስናስብ አዲስ አበባ ከተማ የአፍሪካ ዋና መዲና ናት እንላለን። በተጨማሪም ደግሞ የበርካቶች የዲፕሎማት መቀመጫ ናት እንላለን። ይሄ ሁላችንም የምናውቀው ነው። ነገር ግን ይሄንን ምን ያህል ተጠቅመንበታል? ይሄንን ምን ያህል ለሀገራችን ገንዘብ አድርገናል? ይሄንን ምን ያህል ህብረተሰባችን የሚለወጥበት መስክ አድርገን አቅም በሀገራችን ኢኮኖሚ ላይ መስርተናል የሚለውን ሐሳብ ልንነጋገርበት መረጃ ይዘን እንግዳ ጋብዘናል። ማይስ የተሰኘው ቢዝነስ ላይ ትኩረት እናደርጋለን። በዚህ ዙሪያ ስናወራ አቶ ቁም ነገር ተከተልን ጋብዘናል ከሆዚ ትሬዲንግ። የዚህ ተቋም መስራችና ባለቤት ነው። ከሱ ጋር ቆይታ ስናደርግ ደግሞ የምናወራበት ርዕስ የማይስ ቢዝነስን በተመለከተ ይሆናል። ሌሎች ሐሳብም ተያያዥ የሆኑ ጉዳዮችንም በዚሁ ላይ እናወራለን። እንግዲህ ኢትዮጵያ አቅም አላት፣ በዚህ ላይ ከፍተኛ ገንዘብ ዶላር ልታገኝ ትችላለች የሚል አስተሳሰብን ይዞ አጥንቶ ነው እየተንቀሳቀሰ የሚገኘው። ይሄ እውነት ምን ያህል አቅምነቱን በምርምር ከሌሎች ሀገር ነባራዊ ሁኔታ አንጻር ተነስቶ የደረሰበትን ሐሳብ ይነግረናል። ውድ ጊዜውን ሰጥቶ ዛሬ በፕሮግራማችን ላይ እንግዳ ስለሆነ ከልብ አድርገን እናመሰግነዋለን። መንግስት ምናልባት በባለስልጣን ደረጃ ሊሆን ይችላል፣ የበለጠ ደግሞ በሚኒስቴር መስሪያ ቤት ደረጃ ሊሆን ይችላል። ይህንን ማይስ ኮንፈረንሶችን የሚያነፈንፍ አንድ ሴክተር ያስፈልገናል ማለት ነው። ይህንን ስንል ግን የተማረ ህብረተሰብና ማይስ የገባው ዜጋ ያስፈልገናል። አንተም በዚህ ዘርፍ ላይ በአዲስ አበባ ዩኒቨርሲቲ የማስተርስ ተማሪዎችን ኮርስ እንደምትሰጥ አውቃለሁ። እና እዚህ ላይ የተማረ ህብረተሰብ ካልፈጠርክ ይሄኛውን ሰራዋለሁ ማለት ቤዝመንቱ የላላ ሊሆን ይችላል። እንግዲህ አንዱን ትተን ወደ አንዱ መሄድ ሊያስቸግርም ቢችልም ከመስሪያ ቤቱ እንነሳ። እንግዲህ አንተም ይህንን ነገር ያነሳው ብዙ ጊዜ የናሽናል ኮንቬንሽን ቢሮ መቋቋም አለበት እያልክ ታወራለህ ከሚለው አይነት ነገር ምንድን ነው የምታወራው? ስለዚህ ብዙ ጊዜ ዝም ብለህ ታወራለህ እና ምንድን ነው ይሄ ጉዳይ የሚል ነገር ብዙ ጊዜ ምን የምጠይቃለሁ። እና የማይስ ኢንዱስትሪ ከሌላው ኢንዱስትሪ በቁጥር በገንዘብ በጥናት ቢታይ ምን ያህል የውጭ ምንዛሪ ሊያመጣ እንደሚችል ብዙዎች ግንዛቤ ስለሌላቸው ይህንን መስሪያ ቤት ለማቋቋም ቸልተኝነት አያሉ። እኔ በሆን ነገ አስጠንቼ ከነገ ወዲያ መክፈት ካለብን መክፈት አለብን፣ ምክንያቱም ችግር ውስጥ ስላለን ማለት ነው። ኢትዮጵያ ናሽናል ኮንቬንሽን ኤንድ ቪዚተር ቢሮ የሚባል መስሪያ ቤት የላትም። ይሄ መስሪያ ቤት ስለሌላት በፕራይቬት ሴክተሩና በመንግስት መስሪያ ቤት መካከል የማይስ ኢንዱስትሪን የሚያቀጣጥል ምንም ባለቤትነት ያለው እንደ ስራዬ ብሎ የያዘ መስሪያ ቤት የለም። ሁለተኛው በዓለም አቀፍ መድረኮች ላይ እነዚህን የስብሰባ ቢዝነሶችን የሚያነፈንፍ ምንም አይነት መስሪያ ቤት የለም። ሁሉ ሚኒስትሪ መስሪያ ቤት ጥረት ያደርጋል፣ የራሱ ከራሱ ኢንዱስትሪ ጋር ግንኙነት ያለውን ስብሰባዎች ወደዚህ ሀገር እንዲመጡ ያደርጋሉ። እንደ ሀገር ግን ስራዬ ብሎ እንደ ስራ ይህንን የሚሰበስብ የለም። በቀላሉ እንውሰድ። አንድ ጥሩ ምሳሌ ልስጥ።
ከህክምና ጋር የተያዙ ኮንፈረንሶች በአለም ላይ ከ24000 በላይ ስብሰባዎች አሉ። ከህክምና ህክምና ኮንፈረንሶች ላይ ብቻ በነሰራ አገሪቷ ቢዚ ትሆናለች። በዚህ አጋጣሚ እንግዲህ የዓለም የጤና ድርጅት ዋና ጸሐፊ ኢትዮጵያዊ ናቸው። ስለዚህ ኦፖርቹኒቲው አለ። ምናልባት ጥሩ አጋጣሚ ነው። ከዚህ አንጻር ኢንዱስትሪውን ማስፋት ትችላለህ። ይሄን ቁጥር እንጠራለህ ለምንድን ነው? ሰፊ ጨዋታ አለ ከጀርባው ማለት ነው። እሱን ጨዋታ መጫወት የሚችል ባለቤት ያስፈልጋል። አሶሲዬሽኖች ቅድም ያልኩ አሶሲዬሽኖች ለአገሮች ስብሰባዎችን ሲሰጡ ጨራታ ነው የሚያወጡት። ጨራታ ያወጣል። ምክንያቱም ብዙ ስቴክሆልደሮች ስላሉ ኦፕን ጨራታ ያወጣል። አገሮች ቢድ ያደርጋሉ። ሆቴሎቻቸውን ይዘው ይሄዳሉ። ያላቸውን ኮንፈረንስ ፋሲሊቲ ይዘው ይሄዳሉ። የ2000 የ3000 ሰው ስብሰባ አለኝ፣ ስለዚህ ምን ሆቴል አለኝ ብሎ ወይም ደግሞ ምን ፋሲሊቲ አለኝ ብሎ የሚመጣ ባለቤት ያስፈልጋል። እዛ ኮምፓታብል ይሆና አቀማለኝ ይሄንን ለማቅረብ ድርጅት ያስፈልገናል። ስለዚህ ያ መስሪያ ቤት ይሄንን ኢንፎርሜሽኖች ይዞ አቀነባብሮ ለጨረታ የሚሆን ዶክመንት ማስገባት አለበት። ጨረታውን ካልተካፈልክ ላንተ አዋርድ አይደረግም፣ ላንተ የሚሰጥ የለም። ሁሉ አገሮች ተንሰፍስፈው የሚጠብቁበት ኢንዱስትሪ ስለሆነ ማለት ነው። ትልቅ የውጭ ምንዛሬ ስላለው ለምን ብል ተብሎ ለኛ ይሰጠናል። አይናችን እያየ ሌሎች አገሮች ሲካፈሉት እናያለን። እኛ አራሳችን መካፈል የምንችለው ማለት ነው። ለምንድን ነው መስሪያ ቤት የለም? ምናልባት ይሄ መስሪያ ቤት 20 ሰው እና 30 ሰው ብቻ የሚቀጥር መስሪያ ቤት ሊሆን ይችላል። የሚያመጣው ግን በአመት የሚያመጣው ምናልባት ከ10 ቢሊዮን ብር ምናልባት ከዚህ በላይ ያለ ገቢዎች አገሪቷ ውስጥ ማስገባት ይቻላል። እና ሁልጊዜ ናሽናል ኮንቬንሽን ቢሮ ይቋቋም፣ ይሄን ላይ መስራት አለብን፣ አንዱ ትልቁ መስመር ይሄ ነው ብለን እኔም አንዳንድ ጊዜ በግሌም በጣም ፑሽ የማደርገው ነገር የተለያዩ ጥናቶችም ለሚኒስትሪው በተለያየ ጊዜ ኢንፎርሜሽኖችም እንሰጣለን እናስገባለንም ይደረግ ብለን የዛሬ 4-5 ዓመት ጀምሮ አንዳንድ ነገሮች ስንጀምር ጥንቃቄ በተሞላበት መልክ መታየት ይገባዋል። አሁንም የሰማሁት ነገር ምንድነው እንግዲህ እየተጠና ነው እያየነው ነው የሚል ደረጃ ላይ እንደደረሱ ገብቶኛል። እሱ ጥሩ ስቴፕ ነው ለኛም ራሱ። በኢትዮጵያ ቱሪዝም ኦርጋናይዜሽንም የማይስ ዴስክ ተብሎ አዲስ ዲፓርትመንት የማቋቋም ፕላን አለ። በጥሩ አጋጣሚ ደግሞ አዲስ አበባ መስተዳደርም በባልና ቱሪዝም ቢሮ ስር የማይስ ዲፓርትመንት አቋቁሟል። ይሄ አሁን ትልቅ ኢኒሼቲቭ ነው ማለት ነው። እነዚህ ግን ምን መሆን አለባቸው? በተደራጀ መልኩ በአንድ ኦፊስ ስር ባለስልጣን ላይ ሆን ይችላል፣ በኤጀንሲም ደረጃ ይሄን ነገር መስራት ይቻላል። ይሄን መስራት ከተቻለ አገሪቷ ከዚህ ተጠቃሚ ማትሆን በሁለትና በሶስት አመት ውስጥ ትክክለኛ የሚታይ ለውጥ ማይስ ኢንዱስትሪ ላይ ማየት እንችላለን ብዬ ነው ማሰብ። እንግዲህ በዚህ አጋጣሚ አሁን ቻይናን ስንወስድ በመረጃዎች ላይ እንደተመለከትኩት ቲንግ ታንክ ተብለው የተመሰረቱ ከ1500 በላይ ተቋማት አሏቸው። እነዚህ ተቋማት ያልተሰሩ ቢዝነሶችን በማጥናት አዳዲስ ፍልስፍናዎችን በሀገር ደረጃ በማምጣት ለመንግስት ግብዓት የሚሆኑ ጥናቶችን እንደሚያቀርቡ አውቃለሁ። በሀገራችንም እንደዚህ ቲንግ ታንክ አይነት የሚባሉ ተቋማት ለምሳሌ የኢትዮጵያ ፖሊሲ ጥናትና ምርምር የሚባል አለ፣ ሌሎችም ተቋማት አሉ። በተለያዩ ዘርፍ መንግስት የቸገረውን ሀሳብ እያጠኑ ለመንግስት ፖሊሲ ሜከርስ የሚሰጡ ማለት ነው። ስለዚህ እዚህ ላይ ቢጠናስ እንደ አንድ የቲንግ ታንክ ተቋም ማይስን በሰፊው አጥንቶ ብዙዎች የሚሳተፉበት አድርጎ በቀላሉ በዓለም አቀፍ ደረጃ የሚደረጉ ኮንፈረንሶችን ወደ ሀገራችን በማምጣት በዘርፉም የምናገኘውን የገንዘብ አቅም ማሳደግ የምንችልበት አጋጣሚ ልንፈጥር እንችላለን የሚል ነገር እንደ ሀሳብ አለኝ። አቶ ቁም ነገር ምናልባት ሌላ ኤክስፖ በሚዘጋጅ ወቅት የተለያዩ የጥናት ጽሁፎችን ያቀረቡ ሰዎች ነበሩ። በሚሊኒየም ሆል በነበረ ጊዜ ማለት ነው። የተለያዩ ሀገራት ዜጎች በዘርፉ ላይ ትልቅ አቅምን እንዴት መፍጠር እንደሚቻል መረጃዎችን ይዘው መጥተው አጥንተው ስለ ሀገራችንም የተሰጡ ጥናታዊ መረጃዎች አሉና ያንን እንኳን ይዘን ወደ ገበያ ብንወጣ ምን ያህል አቅም ይሆናል የሚለውን እንሳስ። ከአራት እስከ ስምንት የሚሆኑ ኮንፈረንሶች ማስተካከል እዛው ኤግዚቢሽን አብዛኛው ኤግዚቢሽኖች ትምህርታዊ ናቸው። ለኛ በጣም ከባድ ወጪ ናቸው እንትለምን
እነዚህን ኤክስፐርቶች እዚህ ሀገር ለማምጣት ለኛ በጣም ከፍተኛ ወጪ አለ። ይሄንን አድርገናል ላለፈው አመት። እንግዲህ በትቆጥራቸው ምናልባት ከ25 በላይ ኮንፈረንሶችን አዘጋጅተናል። እነዚህን የመሳሰሉ ኤክስፐርቶች አምጥተናል። የሚካፈሉትን ሰዎች ብታይ በጣም ነው የምትደነቀው። ምናልባት በአፍሪካ ውስጥ በትልቅ ደረጃ በማይስ ኢንዱስትሪ ላይ ይሰራል ብለም ተስበው አንዳንድ አገሮች እነ ኬፕ ታውንን የቀየሩ ሰዎች፣ እነ ጆሃንስበርግን የቀየሩ ሰዎች፣ ሩዋንዳን፣ ሌሎች አገሮችን ወይም ደግሞ በሌሎች አገሮች ላይ ኢምፓክት አምጥተዋል ተብለው የሚታሰቡ ሰዎችን አምጥተናቸው ኮንፈረንሱ ላይ ጋብዘን የሚመጣው ሰው 12 ሰው ወይ 15 ሰው ይመጣል። አደረክስ በጣም ነው የምደነቀው። ነው ምናልባት ጊዜ ይወስደህም ማለት መረጃውን ብታየው በጣም ነው የምትደነቀው። በአንዳንድ ጉዳዮች ላይ ደግሞ ብዙ ሰዎች ሲካፈሉ ታያቸዋል። ኢንዱስትሪው ላይ ያለውን ግንዛቤ ነው የሚወስዱ። አንዱ ጥሪ ለማድረግ ሞክረናል፣ ከመንግስት መስሪያ ቤት ጀምሮ እስከ ግል ድርጅቶች ድረስ በነጻ አይነ ነገር እንዲካፈሉ ለማድረግ ትምህርታዊ ሴሚናር ነው እንዲካፈሉ ለማድረግ። አየ ኮንፈረንስ ማን እነዚህ ኤጁኬሽናል ኮንፈረንሶች አስፈልጊ ናቸው። መቼም ለኛም እንደ ሪስፖንሲቢሊቲም ስለሆነ ማድረግ አለብን ግዴታ። ትምህርታዊ ነገሮች ከጎን ለጎን እንዲያዙን ፈልጋለን። እኛም ግን በዋናነት የሚመለከታቸው አካላቶች ሰፊ የሆነ ከዚህ ጋር የተያያዘ የግንዛቤ ማስጨበጫ ፕሮግራሞች ያስፈልጋሉ። እዚህ ላይ አሁን እየሰራን ነው። ቀደም ከተባለው ከተማሪዎች ጋር በተያያዘ እኔ ደስ ነው የሚለኝ እንግዲህ የማይስ ኢንዱስትሪን ወይም ከዚህ ከኤቨንት ኢንዱስትሪ ጋር የቱሪዝምን አያይዘን ለተማሪዎች ማስተማር በጣም ደስ የሚል ነገር ነው። ምክንያቱም እንግዲህ ኢንዱስትሪው ገና ባላደገበት ሁኔታ አሁን ያሉት ተማሪዎች ይህን ግንዛቤ እንዲወስዱ ማድረግ ከተቻለ ነገም ያን ግንዛቤ ይኖራቸዋል። ከአንድ ጋዜጣ ጋር ያደረግከውን ውይይት አንብቤ ነበርና እዛ ላይ ከሰጠሃቸው የገረመኝን ሀሳብ ስወስድ በአሜሪካ ውስጥ ትልልቅ የሚባሉ ከተሞች አሏቸው። እንግዲህ እነ ዋሽንግተን እና ትልልቆቹ ከተሞቻቸው የማያመጡትን የማይስ ቢዝነስ የሚሰራው ላስ ቬጋስ እንደሆነ ገልጸህ ነበር። ላስ ቬጋስ ደግሞ እጅግ ሙቀታማ ቦታ ላይ ያለና እጅግ አስቸጋሪ አየሩ፣ ግን በዛ ቢዝነስ ከዓለም አንደኛ የሆነ ከተማ እንደሆነ ነግረህናል። ስለዚህ እንደው አዲስ አበባን አንደኛ ብናደርግ ሌሎች ወጣ ወጣ ያሉ ከተሞቻችንንም በዚሁ አጋጣሚ ማሰብም ይጠይቃል። ከአዲስ አበባ አስበልጦ እዛ ላይ መስራት ይቻላል ማለት ነው። ከተሞችን ስትወስድ፣ አሁን ላስ ቬጋስን ስትወስድ፣ ብዙዎች ላስ ቬጋስን ሲያስቡት ከሌላ የመዝናኛ ኢንዱስትሪ ጋር ብቻ አገናኝተውት ያልፏታል ከተማዋን ማለት ነው። ላስ ቬጋስ እንደሱ አይደለም። ላስ ቬጋስ ለኮንፈረንስ የሚመጡት አንድ ኤግዚቢሽን ማዕከል 8 ኢንተርናሽናል ኤግዚቢሽኖችን ማዘጋጀት የሚችል ኮንቬንሽን ሴንተሮች አሏቸው። 5-6 ኤግዚቢሽኖች በአንድ ጊዜ የሚካሄዱባት ከተማ ነች። አንድ አዳራሽ ውስጥ ነው። የእሱ አይነት ተመሳሳይ 6-7 ትልልቅ ኢንተርናሽናል ሴንተሮች አሏቸው። ይሄንን የሚያደርጉት ለምንድን ነው? ሰዎች የመዝናኛውን ኢንዱስትሪ ሰዓት ስለሚኖረው ሙሉ ቀኑን በኮንፈረንስ ነው የሚያጠፉት። ከፍተኛውን ገንዘብ ላስ ቬጋስ ውስጥ የሚያጠፉ ሰዎች ለኮንፈረንስና ለኤግዚቢሽን የሚመጡ ሰዎች ናቸው፣ ሊዝናኑ የሚያልፉት ማለት ነው። ይሄ በጣም የሚገርም ነገር ነው። እንግዲህ ላስ ቬጋስ አንዳንድ ሆቴሎች ታውቃለህ፣ እስከ 3800 2800 አልጋ ነው ያላቸው አንድ ሆቴል ያለው ማለት ነው። ስለዚህ ከዛ ጋር እንወዳደር የሚል አይነት አቋም አይደለም ያለኝ፣ ግን ከተሞችን ካታጎራይዝ ማድረግ ያስፈልጋል በእኛም ሀገር ሁኔታ ማለት ነው። እዛ ከተማ ውስጥ በቀን 50,000 ሰው 30,000 ሰው ለኮንፈረንስ ይመጣል ይባላሉ፣ በሁለት በሶስት ቀን ውስጥ ማለት። ስለዚህ ታክሲዎች ኢንፎርሜሽን ይሰጣቸዋል፣ ሁሉም እንዲዘጋጁ ይደረጋል፣ ባሶች ይዘጋጃሉ። የሚቀጥለው ሳምንት የሚደረገውን ኮንፈረንስ የታክሲ አሶሲሽኖች ያውቃሉ፣ ሊስት ይመጣላቸዋል። ስለዚህ በሱ መሰረት በስንት ሰዓት ፍላይቶች እንደሚገቡ ይታወቃል። በሙሉ ማንም ሰው ሳይጉላላ የሚሄድበት ይሄዳል ማለት ነው። በእኛም ሀገር ሁኔታ ስንመለከት አዲስ አበባ እንደ ሀብ ልትሆን ትችላለች። ሌሎች ዋና ዋና ከተሞች የኮንፈረንስ ዴስቲኔሽኖች ያስፈልጓቸዋል፣ ትልቅ የኮንፈረንስ ዴስቲኔሽን። እነዚህ ፕሮግራሞች ናቸው በቀላሉ ከተሞችን ወደ ማይስ ማፕ ውስጥ ወይም ደግሞ የስብሰባ ማፕ ውስጥ ለማምጣት ዓለም ላይ
መሰረታዊ የሚባሉ ኢንፍራስትራክቸሮች አሉ። እነሱን ኢንፍራስትራክቸሮች በተወሰነ ደረጃ ማሟላት ይቻላል። ሃይቴክ የሆኑ ስብሰባዎችን ማድረግ ላያስፈልግ ይችላል። ግን በአፍሪካ ደረጃ የሚዘጋጁ በጣም በርካታ ስብሰባዎች አሉ። ለምሳሌ አሁን ጣና ፎረም ጥሩ ምሳሌ ነው አይደል? ጣና ፎረም ስንወስድ እየተቀየረ ጥሩ ምሳሌ ነው። እሱ ምሳሌ አሁን መሪዎች ናቸው የሚካፈሉበት፣ ግን ክፍለ ሀገር ውስጥ ነው የሚካፈሉት ሄደው። ያ ማለት የተለየ ኢንፍራስትራክቸር ተዘጋጅቶላቸው አይደለም እዛም ያድሩት 3ም 4ም ቀን ማለት ነው። ባለው ፋሲሊቲ ለሱ የሚመጥን የስብሰባ አይነቶች በየዓለም ላይ አሉ። ስለዚህ ከተሞች ራሳቸው ለዚህ አይነት አስተሳሰብ ማዘጋጀት አለባቸው። ትልቅ ኮንቬንሽን ሴንተሮችን እንዴት ማሰብ እንዳለባቸው ካሁኑ ነው መዘጋጀት ያለባቸው። ካልተዘጋጁ ከተሞች አያድጉ፣ ከተሞች ዘመናዊ አይሆኑም፣ የስራ እድል አይፈጠርም። የማይስ ኢንዱስትሪ ጥቅምን እናውራ ብንል የማይስ ኢንዱስትሪ ከሌላው ኢንዱስትሪ ጋር በጥቅም ደረጃ እንኳን አውራዋለሁ ብትል ትልቁ ምንድነው? ለስብሰባ ወይም ደግሞ ለኢንሴንቲቭ ትራቭል ለኤግዚቢሽን የሚመጡ ሰዎች ገቢዎቹ ማለት አገሪቷ የምታስተናግደው ወይም ደግሞ የምትቀበለው የከረንሲ መጠን መለካት ይቻላል። ሜዥረብል ማይስ ኢንዱስትሪ ከሌጀር ቱሪዝም ይልቅ ማይስ ኢንዱስትሪ ይለካል፣ በቁጥር ይለካል። ዳይሬክት በባንኮቻቸው በትራንስፈር ይደረጋል። አለበለዚያ ደግሞ ሰዎች በክሬዲት ካርዶቻቸው በትክክል እንዲጠቀሙ ይደረጋል። ስለዚህ የባንክ ትራንዛክሽኖች አሉ፣ ቁጥሩ መታወቅ ይችላል። ሁለተኛ አን ሲዝን አሉ፣ ጊዜ አይገድቡም። ለምሳሌ ቱሪስቶች በክረምት አይመጡም፣ ዝናባማ በሆነ ጊዜ ይቀራሉ። አገራቸው ላይ ዌዘር ሲበላሽ ወደዚህ ሀገር ይመጣሉ። የስብሰባ ኢንዱስትሪ እንደሱ አይደል? ጊዜ ልትመድብለት አትችልም። በፈለክ ጊዜ ልታረገው የምትችለው አይነት ኢንዱስትሪ ነው። ከዛ ባሻገር የሚፈጥረው የስራ እድል እንግዲህ አሁን ምን ከ40 እና ከ45% በላይ ወጣት አለ በሚባልበት ሀገር ውስጥ እየጨመረ ስራ ፈላጊ እየጨመረ ባለበት ከ2 ሚሊዮን በላይ ወጣት በየአመቱ አዳዲስ ስራ ፈላጊ እየተጨመረ በመጣበት ሀገር ውስጥ ብዙ ቀጣሪ የሆኑ ኢንዱስትሪዎችን መፍጠር ያስፈልጋል። አንዱ የማይስ ኢንዱስትሪ ነው። ማይስ ኢንዱስትሪ ላይ አገሮች ፎከስ ቢያደርጉ ብዙ ወጣቶች ብዙ የስራ እድል በቀላሉ ማግኘት ይችላል። በተለይ ስራ ፈጥረው የሚሰሯቸው ስራዎች ተቀጥረው አይደለም አብዛኛውን ስራ የሚሰሩ በራሳቸው ኢኒሼቲቭ የሚሰሯቸው በርካታ የስራ ዘርፎች መፍጠር ይችላል። ይሄ ከጆብ ኦፖርቹኒቲ ጋር ባሻገር ትልቁ የማይስ ኢንዱስትሪ ኢሜጅ ላይ ነው የሚሰራው። በአገር ገጽታ ግንባታ በወሬ አይመጣም። ገጽታ ግንባታ በመናገር አይመጣም። ገጽታ ግንባታ የሚመጣው መተው አይተው በተመለሱ ሰዎች ነው ትልቁ ማለት ነው። ለዚህ ጥሩ ማሳያ ምንድነው? የማይስ ኢንዱስትሪን ወደ ፐርሰንት እንውሰደው። እንግዲህ ወደ ፐርሰንት ስትወስደው ከመቶ ፐርሰንት በላይ ለምሳሌ ከመቶ ፐርሰንት ውስጥ 40% የሚሆነው የስብሰባ ተሳታፊ ሰው ወደዛ ሀገር ተመልሶ ይሄዳል። እነዚህ ጥናቶች ናቸው። 40%። ያ ማለት 140 ሰው ሆነ እንደማለት ነው። ሁለተኛ ከመቶ ሰው ውስጥ ከ19 እስከ 20% የሚሆነው አንድ ፓርትነር ይዞ ይሄዳል ወደዛ ሀገር፣ ወይ ሚስቱን ወይ ጓደኛውን ወይ አብሮ አደጉን አገር ሊያሳየው እግረ መንገዱን ይሄዳል። ምክንያቱም የሱ ወጪ በካምፓኒው ተከፍሎለታል፣ የጓደኛው ምናልባት ሼር አድርገው ይመጣሉ ማለት ነው። ዱፕሊኬሽን ኢፌክት አለው ማለት ነው። ኢንዱስትሪው ቶሎ ቶሎ የሚቀየርና ቶሎ ቶሎ የሚያድግ ነው። ከነዚህ ሰዎች መካከል ወደ ኢንቨስትመንቱ የሚገቡ ሰዎች በጣም በርካታ ናቸው። ለምንድን ነው? መጀመሪያ ወጪውን ያዩት በሰው ገንዘብ ስለሆነ ነው። በድርጅቱ ወጪ ስለ ሀገሪቱ አወቁ ማለት ነው። ስላወቁ የሚቀጥለው ላይ ወጪ ለማውጣት አይሳሱ። ወጪና ገበያቸውን አወቁ፣ ስለ ሀገሪቱ አንደርስታንድ አደረጉ። ስለዚህ በትክክል የሚፈልጉባት ቦታ ያርፋሉ ማለት ነው። ስለዚህ እንዲህ አይነት ኢምፓክቶች በአገር ላይ የሚያመጡት የስራ ፈጠራ፣ የአስተሳሰብ ለውጥ፣ የሰለጠኑ ሶሳይቲዎች ይዘውት የሚመጡት የተሻለ አስተሳሰብ፣ መጥተው መጥፎ ነገር የሚወረውሩ ሳይሆኑ ፕሮፌሽናል ሰዎች ናቸው በብዛት የሚመጡ። ፕሮፌሽናል ሰዎች ብዙ ጊዜ ካልቸርን ሪስፔክት ያደርጋሉ።
አስተሳሰብ ላይ መስራት ይፈልጋሉ። ጥሩም መጥፎም ዝንባሌ ቢኖርም ማለት ነው። ግን በአገር ላይ የሚያመጣው ኢምፓክት ዝም ብሎ በቀላሉ የሚታይ ነው ይላልስ። በጣም ደስ ይላል። ከዚሁ ጋር አያይዘን እንግዲህ እኛ ለዘመናት የቱሪዝሙን ዘርፍ ያለ ሌጀር ቱሪዝም የሚባለውን አውርተናል። ስለዚህ አሁን ደግሞ ይሄ ቢዝነስ ቱሪዝም የሚባለው ሲመጣ በሀገራችን ላይ ትልቅ ኢምፓክት እንደሚያመጣ ነው እየነገርከን ያለ ነው። አሁን ላስ ቬጋስን ስንወስድ በጣም ማንነካው ጣራ ሆነብን ራቀን። ስለዚህ እንደው ማገላለጽ አለ፣ ሰማይ ሊነካ ይዘለለ ጣራ ሳይነካ ይመለስም ይባላል። ስለዚህ ታርጌትን ሰማይ ታረግና ጣራው ቀላል ይሆንልሃል ማለት ነው። ስለዚህ ልክ አሁን ይሄን ሐሳብ ስናስረግጠው በዚህ ዘርፍ ላይ ያሉ በቱሪዝም ይሄ ሌጀር ቱሪዝም በሚባለው ዘርፍ ላይ ያሉ ሰዎችን አክቲቪቲ ምን ያህል መጨመር አቅም ይኖረዋል? እንግዲህ ከሌጀር ጋር ካያያዝ ነው ማለት ነው። ማይስን ከሌጀር ጋር ብዙ ጊዜ የማይስ ኢንዱስትሪ በጣም እያደገ ሲመጣ የሌጀር ቱሪዝም በጣም አብሮ ያድጋል፣ እኩል ነው የሚያድገው። ጥቅሙ ምንድነው? ሰዎች ለኮንፈረንስ ሲመጡ አክሱምን ማየት ይፈልጋሉ፣ ሶፉ ምርን ማየት ይፈልጋሉ፣ ሀረር ማየት ይፈልጋሉ። ለዚህ ግን ኦርጋናይዝድ የሆነ ቲም የለን። ለምንድን ነው ቲም የሌለን? መስሪያ ቤት ስለሌለ ነው። ናሽናል ኮንቬንሽን ቢሮ የሚባለው ካታላይዘር የለም፣ የሚያቀጣጥለው ቢሮ የለም። ስራው ምንድን ነው መሆን የነበረበት? ለኮንፈረንስ ሰዎች ሲመጡ ኦርጋናይዝ አድርጎ ያንን ፕሮግራም ከሆቴሎቹ ጋር አሰባጥሮ ትራቨል ኤጀንቶችን ጨምሮ ሳይቶችን እንዲያሳይ ማድረግ ያስፈልጋል። ስለዚህ ሰዎች አንድ ቀን ኤክስቴንድ ያደርጋሉ ወይ ሁለት ቀን ኤክስቴንድ ያደርጋሉ። ጥሩ አጋጣሚኛ ጥሩ ኤርላይንስ ስላለን የፈለግነውን ነገር ማድረግ እንችላለን። አየር መንገድ አሁን እንግዲህ በክፍለ ሀገር ደረጃ የማይገባበት ቦታ የለም። ስለዚህ እኛ እድለኞች ነን በዚህ ጉዳይ ላይ። እነ ሩዋንዳ እኮ ኤርላይንሶቻቸውን ገና አሁን ሁለተኛና ሶስተኛ ዓመታቸው ነው ገና አውሮፕላን መግዛት ከጀመሩ ማለት ነው። እንዴት ሊበልጡን ይችላሉ? ወይ ሌሎች ሀገሮች እንዴት ሊበልጡን ይችላሉ? ግዙፍ ነገር ይዘንኛ ማለት ነው። ስለዚህ ለዚህ የሚሆን መስሪያ ቤቱን ማቋቋም ከተቻለ የሌጀር ቱሪዝሙን በቀላሉ እያቀጣጠሉ መሄድ ይቻላል እና ብዙ እድሎች አሉ ለማለት ነው። እንግዲህ የማይስ ኢንዱስትሪን በሰራን ቁጥር የሌጀር ቱሪዝም እኩል ነው አብሮ የሚያድገው። ቀደም ሲል አንስተህልኛል ይሄ የሲኤምሲ አካባቢ እየተሰራ ያለው ይሄ የአዲስ አፍሪካን ኮንቬንሽን ማዕከል በዚህ ላይ ትልቅ አቅም ሊኖረው ይችላል የሚል ሀሳብን ይዞ እንደውም ከፍተኛ ሼሩንም የአዲስ አበባ አስተዳደር ይዞት ነው እየተሰራ ያለው። ነገ ላይ ስናስብ ብዙ ስራዎችን በማይስ ዘርፍ ሊሰራልን የሚችል ነው። አፍሪካና ማን ነው አዲስ አበባንና ከተማዋን ስናማክል ማለት ነው። ሌሎች ከተሞችም ላይ ደግሞ እንደዚህ አይነት ሴንተሮች ያስፈልጉናል። አሁን ትልልቅ የኢንዱስትሪ ማዕከሎች በሀገራችን እየተስፋፉ ነው። ልክ እንደዛ ሁሉ ጎን ለጎን ይሄ ጭስ አልባ የሆነ በቀላሉ እየተዝናናክ ገንዘብ ልታገኝበት የምትችለው ኮንቬንሽን ማዕከሎች ያስፈልጋሉ። የኮንቬንሽን ማዕከሎች አስፈላጊ ናቸው፣ ልክ የከተሞችን ደረጃ በሚመጥን መልክ ማለት ነው። እንግዲህ እድገቶች ተመጣጣኝ መሆን ስላለባቸው ለከተሞች የሚመጥኑ ሴንተሮች በየቦታው መኖር አለባቸው፣ ልክ ሁሉም እንደ አቅማቸው ማለት ነው። ስለዚህ ዋና ዋና ከተሞች የሚባሉት በክፍለ ሀገር ያሉት በሙሉ እንደዚህ አይነት ነገር ማሰባጠር ይችላሉ። እንደዚህ አይነት ፕሮግራሞች አሉን። በነገራችን ላይ እነዚህ ፕሮግራሞች ሰሞኑን እንግዲህ ዲክሌር የምናደርጋቸው ነገሮች ናቸው፣ በአጋጣሚ ቀድመን እንዳናወራው በሚል ነው እንጂ ፕሮግራሞች አሉ፣ እንደዚህ አይነት ሰፋፊ ፕሮግራሞች። ግን ከአዲስ አፍሪካ ጋር ስንመለከተው ግን አዲስ አፍሪካ በጣም ኢምፓክት ማምጣት የሚችል ከተማውን መቀየር የሚችል አዲስ አበባ 2-3 የዛ አይነት ኤግዚቢሽን ሴንተሮች ወይም የኮንፈረንስ ሴንተሮች ገና የሚያስፈልጋት ከተማ ነች፣ በየኮርነሩ ማለት ነው። ስለዚህ እንደዚህ አይነት ነገሮች ማደጋቸው ከተሞችን ወደ ሌላ ደረጃ ማሳደግ ስለሚችሉ በክፍለ ሀገር ደረጃ በተለይ እንዲህ አይነት ነገሮች ማደግ ቢችሉ ለውጥ ያመጣል ብዬ ነው ማስበው። እንግዲህ ብዙ ማይስን የተመለከተ ጉዳይ አንስተናል። በተለይ በቢዝነስ ዘርፉ ላይ በርካታ ተማሪዎች ይመረቃሉ፣ በመጀመሪያ ዲግሪ፣ በሁለተኛ በፒኤችዲም ብዙ ናቸው በጣም። በዚህ ላይ ብዙ ነገሮችን ማለት ይችላሉ።
ስለዚህ ማጥናት ይጠይቃል ማለት ነው። እንደ ፕሮግራማችን ይዘት የጥናትና ምርምር መደረግ ያለበት ሐሳብ ነው። ስለዚህ ግልጽ የሆነ ነገር ለነሱ መጠቆም ከቻለን ምርምር ያስፈልጋል ወይም ደግሞ ፕሮግራም ያስፈልጋል ካለን የማይስ ኢንዱስትሪ ወይም ደግሞ የሰብሰባ ኢንዱስትሪ ራሱን ችሎ በዲፕሎማም ደረጃ በዲግሪም ደረጃ በማስተርስም ደረጃ ሊሰጡ የሚችሉ ፕሮግራሞች አሉት። ስፔሻላይዜሽን ፕሮግራሞች አሉ። እነዚህ ፕሮግራሞች በየዩኒቨርሲቲው እንደ አንድ ኮርስ ቆንጸል ኮርስ ይሰጣሉ እንጂ ራሳቸውን ችለው የሚሰጡ ፕሮግራሞች አሉ። በኤቨንት ላይ ፕሮግራሞች አሉ። ስፔሻላይዜሽን ትምህርቶች አሉ። እነዚህ ፕሮግራሞች ኢትዮጵያ ውስጥ ያሉ። ስለዚህ ዩኒቨርሲቲዎች ምንድነው ማድረግ ያለባቸው? የቱሪዝም ዲፓርትመንቶች ይሄንን ነገር አጥንተው እንደ ዲፓርትመንት ስፔሻላይዜሽን ኮርስ ማውጣት አለባቸው። በተለይ ማስተርስ ፕሮግራም ላይ ማለት ነው። የመጀመሪያ ፕሮግራም ላይ እንግዲህ የመጀመሪያ ዲግሪ ፕሮግራም ላይ ከቱሪዝም ጀነራሊ ካለው ነገር ጋር ማውራት ይችላል። ስፔሻላይዝ ሲያደርጉ ግን አንድ ሴክተር ያስፈልጋል። አንዱ ሴክተር መሆን ያለበት የማይስ ኢንዱስትሪ ነው። ከፍተኛ የትምህርት ተቋማችን በሀገር ደረጃ ሲቆጠር ወደ 33-34 ደርሷል። ስለዚህ ስፔሻላይዜሽን በእያንዳንዱ ተቋም የልቀት ማዕከል እንዲሆኑ መንግስት ኤክስፔክት ያደርጋል። ስለዚህ በመሀል የሚያመጧቸው ኮርሶች መኖር አለበት። ያ ቱሪዝም ላይ የሚሰሩ ዩኒቨርሲቲዎች አሉ። እነ አክሱም አሉ፣ አዋሳ ዩኒቨርሲቲ አለ፣ ጎንደር አለ፣ ጅማም አለ አይ ቲንክ። እነዚህ ዩኒቨርሲቲዎች በቱሪዝም ሴክተር ላይ ስለሚሰሩ የስፔሻላይዜሽን ፕሮግራሞቻቸው ከማይስ ኢንዱስትሪ ጋር ራሱን የቻለ ፕሮግራም ያስፈልጋል። ይሄንን እንግዲህ በደንብ ለማየት ሞክረናል። እኛም ስናይ ፕሮግራሞች የሉ፣ እንደ ኮርስ ነው የሚሰጡት። ኮርስም ወይም ደግሞ በፒኤችዲ ሌቭል ወይም ፔፐሮቻቸውን ሲሰሩ ማይስ ላይ ሊሰሩ ይችላሉ እንጂ ተማሪዎች ከኮርስ የዘለለ አይነት የሚሰሯቸው ፕሮግራሞች የሉ። ስለዚህ እነዚህ ለምንድን ነው የምንሰራው? አገሪቷ ከሃርድ ከረንሲ ተጠቃሚ እንድትሆን በሚያረጉ ፕሮሰሶች ላይ እንድንሄድ ነው። አይ ቲንክ ከአግሮ ፕሮሰሲንግ አሁን ኮርሶች ይሰጣሉ። ከቴክስታይል ጋር የማስተርስ ፕሮግራሞች አሉ። ቴክስታይል ኢንጂነሪንግ አይ ቲንክ አለ መሰለኝ ከዚህ ጋር አለ። ለምንድን ነው ቴክስታይል ላይ ፎከስ ስናደርግ ቴክስታይል ላይ ስፔሻላይዝ ያደረጉ ተማሪዎች በብዛት ያስፈልጉናል ማለት ነው። በሆቴል ኢንዱስትሪው ራሱ እኮ የሆቴል ማኔጅመንት በቅርብ ጊዜ ነው የተጀመረው። የሆቴል ማኔጅመንት በስፋት የተጀመረው አሁን ነው። እንግዲህ ተማሪዎች መውጣት የጀመሩት እንግዲህ 6-7 ዓመት አይሞላም፣ ግን ፕሮግራም ስፔሻላይዝ እየተደረጉ መምጣት አለባቸው። ፕሮግራም ካልተሰጣቸው በዛ ጉዳይ ላይ የጉዳዩ ባለቤት የሚሆን ሰው የለም። የተማሪዎች ክልክ ከዛ ሲወጡ ፎከስ ያደርጋሉ፣ አዳዲስ ስራዎች ይፈጥራሉ፣ አዳዲስ አስተሳሰቦች ያመጣሉ፣ ምርምሮችን ማምጣት ይጀምራሉ። ስለዚህ የተሻለ አመለካከት ይፈጠራል። ሁለተኛው ራሱ አጫጭር መሰረታዊ ኮርሶች ያስፈልጋሉ። መሰረታዊ ኮርሶች ዝም ብሎ አይደለም የሚሰጡት፣ ኢንዱስትሪው ላይ የሚጫወቱትን ሰዎች ግንዛቤ ማስጨበጥ በጣም መሰረታዊ ነገር ነው። ይህም ፕሮግራም መስጠት ያስፈልጋል። ይህም ፕሮግራም ከሌለ እንዴት ልትደግፈው ትችላለህ? ስለዚህ የመንግስት አካላትም ትሬኒንጎች መውሰድ አለባቸው፣ በተለይ ከማይስ ኢንዱስትሪ ጋር። እኔ አንድም ከማይስ ኢንዱስትሪ ጋር ትሬኒንግ ሲሰጥ እንደው ልሰማ እችል ነበር ቢያንስ። አጋጥሞኝ አያውቅም፣ አጋጥሞኝ ልበል እንጂ ምናልባት ግን አላውቅም። ሁለተኛ ነገር ደግሞ ይሄ ሴክተር ሁል ጊዜ 3-4 ዓመት ብናገርም ምንም ብንል አንዳንድ ጊዜ አቴንሽን አይሰጠውም። ቶታሊ ለምንድን ነው አቴንሽን አይሰጠውም ሲባል ለእኔ ግራ ያጋባኛል። ጥቅሙ ብዙ እንደሆነ እየገባን አሰራሩም በቀላሉ ልናመጣው ምንችል አይነት አሳሰብ እየሆነ ለምን ግራ እንደሚያጋባ አይገባኝም ለእኔም ማለት ነው። ስለዚህ ጥንቃቄ በተሞላበት መልክ ትሬኒንጎችን ካተጎራይዝ አድርጎ መስጠት አስፈላጊ ነው ማለት ነው። ስለዚህ እንደዚህ አይነት የቢዝነስ አካሄዶች አሁን ውድድር ነው። አሁን ስቶክ ማርኬት ስናይ ትሸጠዋለ፣ ትለውጠዋለ። በመላ የዓለም ገበያ ላይ ብዙ ሀገራት ያደጉት፣ እኛ ሀገር ግን የስቶክ ማርኬት ገበያው ብዙ የለም። ስለዚህ ትልቅ ኢንቨስትመንት አሁን አፍሪካ ኮንቬንሽን ማዕከልን ስንወስድ ሰዎች ሼር እየገዙ ነው ያቋቋሙት። ስለዚህ በማይሱም ዘርፍ ሰዎች ሼር እየገዙ
የሚያ ሊያሳድጉት የሚችሉት ሌላ ልክ እንደ ባንክ ሊቋቋም የሚችል አቅምንም መፍጠር ይችላሉ። ቀደም ሲል ነግረናል መንግስት ብቻ ሳይሆን ፕራይቬት ሴክተሩ ራሱ ማይስ ላይ ከፍተኛ ትኩረት ማድረግ አለበት የሚል ሐሳብ ሰጥተናል። ስለዚህ ከመንግስት አስተሳሰብ ጋር አያይዘን ይሄንን ውይይታችንን በዚህ እንደመደመ ደስ ይለኛል። እንግዲህ ከፕራይቬት ሴክተርም ከግለሰብም የሚጠበቁ መሰረታዊ ነገሮች አሉ። እነዚህ እንግዲህ ከዚህ በፊትም ባረግናቸው መሰረታዊ ፕሮግራሞች ወይም በቢሮም ደረጃ ያጠናናቸው ነገሮችን ግንዛቤ በመውሰድ ነው ሊቋቋሙ የሚችሉ ነገሮች ብለን እናስበው። የመጀመሪያው አንደኛው ኢትዮጵያ ናሽናል ኮንቬንሽን ኤንድ ቪዚተር ቢሮ የሚባል መስሪያ ቤት በጊዜ ማቋቋም አለባት። ይሄ ጊዜ የሚሰጠው ፕሮግራም አይደለም። አስተሳሰቡም እናስብበት ቆይ የሚባል አይደለም። ናሽናል ኮንቬንሽን ቢሮ ከተቋቋመ በኋላ በክልሎች ላይ ሪጅናል ኮንቬንሽን ቢሮዎች መቋቋም ይጀምራሉ። ይሄንን የሚሰራ ማለት የመጀመሪያው ፕሮግራም ይሄ። ሁለተኛው ቀደም ያለው ካፓሲቲ ቢልዲንግ። ካፓሲቲ ላይ የተማረ ሰው ኃይል ያስፈልጋል። የትምህርት መስኮች መከፈት አለባቸው በየሴክተሩ። ከዚህ ኢንዱስትሪ ጋር የተያያዙ መሰረታዊ የሆነ ከትምህርትና ከእውቀት ጋር ብቻ የተያዘው የካፓሲቲ ስራዎች መሰራት አለባቸው። ይሄ ቀደም ያለው ከዩኒቨርሲቲዎች ጋር ከመንግስት ተቋማቶች ጋር ፕራይቬት ሴክተሩ አንደርስታንድ ሊያረጋቸው የሚገቡ ግንዛቤን ማስጨበጥ የሚችሉ ጉዳዮች ናቸው። ሶስተኛው የማይስ ኢንዱስትሪን ለማሳደግ የሚነሱ ኦርጋናይዜሽኖች ወይም ደግሞ ከዚህ ጋር ግንኙነት ያላቸው ኢንቨስትመንቶች ኢንሴንቲቫይዝድ መሆን አለባቸው። ኢንሴንቲቭ ያስፈልጋቸው ሰዎች ለምሳሌ ሆቴልን ሲሰሩ ታክስ ፍሪ ፕሪቪሌጅ ይሰጣቸዋል። ስብሰባ አዳራሽ ሲሰሩ ለምን አይሰጣቸው? በኢንተርናሽናል ደረጃ ሪኳየርመንት ቆጣ ማለት ቤንችማርክ ማስቀመጥ ቆ እንዲህ አይነት ነገሮች ሲጨምሩ ዴስቲኔሽኖች ማደግ ይጀምራሉ። ስብሰባዎች መሄድ ይጀምራሉ። የስብሰባ አዳራሾችን የተወሰኑ ኦርጋናይዜሽኖች ብቻ ለመስራት ያለባቸው ወይም ደግሞ የመዝናኛ ማዕከሎችን በዚህ መልክ አይደለም የሱን አስተሳሰብ ቶታሊ መቀየር ያስፈልጋል። ስለዚህ ኢንሴንቲቫይዝድ መሆን አለባቸው። ሶስተኛው ይሄ ሲሆን አራተኛው ያሉንን ኢንፍራስትራክቸሮች ማሳደግ አለብን። ለምሳሌ በጥሩ አጋጣሚ መንገዶች በጥሩ ሁኔታ እየተሰሩ ነው። ከኢንተርኔት ጋር የተያዙ ስራዎችን ሌሎች ከትራንስፖርቴሽን ጋር የተያዙ አቅሞችን ከኢንፍራስትራክቸር ጋር የተያዙ ነገሮች ላይ ትኩረት ሰጥቶ በተወሰኑ ኤሪያዎች ላይ መስራት ይችላል። እነዚህን መስራት ከጀመርንና ቁርጠኛ አቋም ከተያዘ ኢትዮጵያ የሃርድ ከረንሲ ችግሯን በሚገባ የምትቀርፍበት መሳሪያ ነው ብዬ ነው ማስበው። ስለዚህ የስራ ከፈጠርን ሃርድ ከረንሲ ካገኘን ኢንዱስትሪያችንን ካዘመን ነው እና አስተሳሰባችንን ከቀየርን አገር ይሰለጥናል። ሰዎች የተለያየ ድል ይገጥማቸዋል ባይ ነኝ። ስለዚህ ሁሉም በጋራ የሚሰሩት ነገር ነው። ግን ማይስ ኢንዱስትሪ ላይ ድራይቨሩ መንግስት ነው፣ ፕራይቬት ሴክተሩ ተከትሎ ነው። ስለዚህ ኢኒሼቲቭን ወስዶ ወደዚህ ነገር መግፋትና ማይስን የኢኮኖሚ አንዱ ዋና ፒላር አርጎ መውሰድ አስፈላጊ ነው ብዬ ነው ማምነው። በጣም አመሰግናለሁ። እንግዲህ ውድ ተመልካቾቻችን አቶ ቁም ነገር እንደነገረን ዓለም እየፈጠነ ነው። ከመብላትና ከመጠጣት በዘለለ ከፍተኛ የእድገት ደረጃ ሀገራት እያስመዘገቡ ነው ያሉት። በእያንዳንዱ እንቅስቃሴያቸው የዓለምን እድገት የመጨረሻውን ደረጃ ለመድረስ ዓለማት በጣም በፍጥነት እየተወዳደሩ ነው። ስለዚህ የበይ ተመልካች ይባላልና እንዳንሆን ዛሬ ላይ በእያንዳንዱ መስክ መስራት አለብን። ልክ አሁን ደግሞ እንዳወራንበት እንደ ማይስ አይነት የቢዝነስ ኦፖርቹኒቲዎችን በሀገር ደረጃ ላይ ፎርም ማድረግ ማቋቋም እና ተግባራዊ ማድረግ ብዙ አቶ ቁም ነገር እንደገለጸልን የውጭ ምንዛሬን አቅም ማሳደግ እንደሚቻል ነው።
ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። አቶ ቁም ነገር ተከተል፣ ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርጌ እናመሰግናለን። አቶ ቁም ነገር ተከተል የኦዚ ቢዝነስና ሆስፒታሊቲ ግሩፕ መስራችና ዋና ስራ አስፈጻሚ አብራን ስለቆየ ከልብ አድርጌ እናመሰግናለን። ውድ ጊዜንም ስለሰጠህ እናመሰግናለን። መልካም የሥራና የትጋት ዘመን እንመኝልሃለን። እናንተም አብራችሁን ስለቆያችሁ ከልብ እናመሰግናለን። የሚኖራችሁን ሐሳብ ደግሞ ስክሪኑ ላይ ሲሄድ ተመለከታላችሁ። ስልክ ቁጥር አለ፣ የኢሜል አድራሻም አለ። ያንን ተጠቅማችሁ ሐሳባችሁን እንደተለመደው ልትሰጡን ትችላላችሁ። ሳምንት በሌላ የምርምር ሰው እንገናኛለን። ደህና ቆዩን።